ይህ የሬዲዮ ቢላል ድምጽ ነው ኩን ሰገሌ ራዲዮ ቢላሊ بسم الله الرحمن الرحيم أفمن حق عليه كلمة العذاب أفأنت تنقذ من في النار لكن الذين اتقوا ربهم لهم غرف من فوقها غرف مبنية تجري من تحتها الأنهار وعد الله لا يخلف الله الميعاد أفمن حق عليه كلمة العذاب لمهنو يقطعت وساني يترغاغطبت يونه سو أفأنت تنقذ لمهنو أنت تادن الله اندي من في النار اسات است يالن سو لكن الذين اتقوا ربهم غرغن النزيا جيتاچون يفروا بارياوچ لهم غرف للنسو بجنة كفلوچ አሏቸው من فوقهم من فوقها غرف كبلوام ليلوچ كفلوچ ያሉባት ሆነች مبنية يتجنباچ ናት በጌታ ጥበብ تجري من تحتها الانهار فسروچ واجرቶች ሚፈሱባት ሆነች وعد الله يا الله قال سيሆን لا يخلف الله الميعاد الله ደግሞ قالون زنف አያደርግም አለ يا إلهي يا إلهي السلام عليكم ورحمة الله وبركاته አድማጮች ይህ ከሬዲዮ ቢላል የሚተላለፍላችሁ ልዩ የመረጃ ማዕድ ፕሮግራማችን ነው የዛሬውም ልዩ የመረጃ ማዕድ ፕሮግራማችን የህዝብ ሙስሊሙ የተቃውሞ ሂደት አንደኛ አመትን ምክንያት በማድረግ የተዘጋጀ ይሆናል በአጠቃላይ በዛሬው ዕለት በመላው ሀገሪቱ ማለት ይቻላል በአጠቃላይ የህዝብ ሙስሊሙ ተቃውሞ ምን ይመስል ነበር በተለያዩ ከተሞች ላይ ቀኝት አድርገናል የሬዲዮ ቢላል ምንጮችም ከተለያዩ የሀገራችን ክፍሎች በቀጥታ በአጠቃላይ የነበረውን ሂደት ሲዘግቡልን ነበር ካፍታ ቆይታ በኋላ በአጠቃላይ እናቀርብላችኋለን የዛሬውንም ልዩ የመረጃ ማዕድ እየመራሁ አብራችሁ የምቆየው ሐሊድ መሐመድ ነኝ በቅድሚያ የምናመራው በሀገር አቀፍ ደረጃ የተካሄዱትን አጠቃላይ የህዝብ ሙስሊሙ የተቃውሞ ሂደቶች የት የተካሄዱ አርዕስተ ዜናዎችን እናሰማችኋለን በሐረር አንደኛ አመት የህዝብ ሙስሊሙ የተቃውሞ ሂደት አከባበር የሶስት ሰዎችን ህልፈተ ህይወት አስተናገደ በታላቁ አንዋር መስጂድ ከፍተኛ ቁጥር ያላቸው ምእመናን የተቃውሞ አንደኛ አመታቸውን በደማቅ ሁኔታ አከበሩ በደሴ ከተማ የጁማ ሰላት ሳይሰገድ ቀረ ህዝብ ሙስሊሙ ባልመረጥናቸው ኢማሞች አንሰግድም ማለቱን እንዲሁም በወልዲያ ከተማ ተቃውሞ መካሄዱና በተቃውሞ ላይም ሙስሊሞች መታሰራቸውን ከዚህም በተጨማሪ በጅማ ፈትህ መስጂድ መንግስት ህዝብ ሙስሊሙ ላይ እያደረሰ ያለውን ጫና እንዲያቆም ጥሪ ማቅረባቸውን የሚያመለክት ዜና ይኖረናል እንዲሁም በመጨረሻ ከዚህ ቀደም የህዝብ ሙስሊሙን የተቃውሞ ሂደት ሳይቀላቀሉ የቆዩት የሐዋሳ ከተማ ነዋሪዎች በዛሬው ዕለት ደማቅ የሆነ ተቃውሞ ማሰማታቸውን ከስፍራው ምንጮች ያመለከቱን ዜና በአጠቃላይ ይዘንላችሁን ቀርባለን በመቀጠል ወደ ዝርዝር ዜናዎች ነው የምናልፈው በቅድሚያ የምናመራው በሐረር አንደኛ አመት የህዝብ ሙስሊሙ የተቃውሞ ሂደት አከባበር የሶስት ሰዎችን ህልፈተ ህይወት ማስተናገዱን የሚያመለክተውን ዜና ይሆናል ለዝርዝሩ ዳርሰማ ሶሪ የህዝብ ሙስሊሙን ተቃውሞ አንደኛ አመት ሰላማዊ በሆነ መንገድ ለመግለጽ በሐረር ኢማን መስጂድ ውስጥ የነበሩ ሙስሊሞች ሲደበደቡ ሶስት ሰዎች ተገድለው አምስት ሙስሊሞች መቁሰላቸውን ከስፍራው የደረሰን መረጃ መረክታል ዛሬ ትልቅ ሀዘንን ከአረር ከተማ ተጎናጽፋለች በአሁን ሰዓት አሁን ባለችው ደቂቃ ህዝበ ሙስሊሙ በሀረር ከተማ ኢማን መስጂድ ታላቅ የሆነ ተቃውሞ እያካሄደ ነው ያለው በዚህ ተቃውሞ ላይ ልክ ህዝቡ የተቃውሞ መርሃ ግብር እንዳጠናቀቀ ከመስጊድ ወጣ ሲል ገና መስጊድ በራፍ ላይ አንድ የሰባት አመት ልጅ በፌዴራሎች ተገደለ በመቀጠል አንድ ወጣትም ገደሉ ሁለት ሰው ገደሉ ከዛ በኋላ ወደ ጭፍጨፋ ገቡ ማለት ነው ህዝቡን በገንዛ መስጊዱ እየተጨፈጨፈ ይገኛል በአሁን ሰዓት ማለት ነው ህዝቡ የቻለውም ለመሮጥ ሞከረ እያሯሯጡ እየጣሉ እየረገጡ
ኢሰባዊ ድርጊት እየፈጸሙብን ይገኛሉ። ሌላው መስጊድ ውስጥ ማሁን ድምጹን ያስተማ ይገኛል ማለት ነው። በአሁን ሰዓት በጣም በሚያሳዝን ሁኔታ የጭፍጨፋው የሚዘገንንና ኢሰባዊ ድርጊት በሰላማዊ ህዝብ ላይ ፈጽመዋል። በጣም እኔ ከምገልጸው በላይ ነው። በቃ ልገልጸው አልችልም። በጣም የሚያሳዝን ግፍ ነው እየተፈጸመ ያለው። ወላሂ ምንም አይነት ምክንያት አንተ 7 አመት ልጅ ላይ ምን አይነት ምክንያት ማስቀመጥ ይቻላል? ከመስጊድ ህዝቡ ሰላማዊ በሆነ መንገድ ነው በገንዛ መስጊዱ ላይ ተቃውሞን አሰምቶ የጨረሰው። ታዳምቱ መጣው ነው እንግዲህ የሰባት አመቱ ልጅ ገደሉ። ማንም ይሄን ያላቸው የለም። ልጁን ሲገሉ እንኳን ትግስት ለማድረግ ወስነዋል። የልጁ አባት እንኳን የሞተው ልጁን ከማንሳት እንጂ ወደ ገደለው ፖሊስ አሮጠም ነበረ። ምክንያቱም የወጣው ለእስላም ነበር። ግን ምንም አላደረገም። ኋላ ላይ ሌላ ወጣትን ደገሙ። በዚህም ትግስት አደረገ ሙስሊሙ። ምንም ነገር ያደረገው የለም። ኋላ ጅምላ ጭፍጨፋ ጀመሩ። እንግዲህ ምንም ይሄ ነው ምክንያት ማለት የለም። ዛሬ የተሰማ ተቃውሞ ድምጻችን ይሰማ፣ ሙስሊሙ ይከበር፣ የታሰሩት ይፈቱልን ነው። ይህ ደግሞ ህገ መንግስታዊም ጥያቄ ነው። ወላችን ለምን ይህንን አላችሁ ነው። ሌላ ምንም ነገር ምክንያት የተከሰተ አንድ ነገር የለም። የሰባት አመት ልጅ ምን ያደርጋል? ምንም ማድረግ አይችልም። ካለ ምንም ምክንያት ነው በገንዛ መስጊዱ ላይ ደሙን እያፈሰሱት የሚገኙት። አሮጊቶች እየተጨፈጨፉ ነው። ሽማግሌዎች እየተጨፈጨፉ ነው። ወላሂ የሚወድቁትን በአይነ ብታይ በጣም ነው የሚያሳዝን። እላው ላይ ነው የሚሮጡበት በእግራቸው። በዛ እግራቸው ነው ልክ እንደ እባብ ነው እየጨፈጨፉን ያሉት። ያለው ሁኔታ በጣም ያሳዝናል። አሁንም እንደዛ እንደቀጠለ ነው። የበረደ ነገር የለም። በጣም ነው የሚያሳዝነው። ከደቂቃዎች በኋላ ደግሞ እንደሚከሰት እየተከታተልኩ ነው የምገኘው። ማልዶ ወደ ኢማን መስጂድ መሄድ የጀመረው የሐረር ከተማ ሙስሊም እጅግ ሰፊ የሆነውን የመስጂድ ግቢ ረፋዱ ላይ ነበር የሞላው። በብዙ ሺዎች የሚቆጠረው የሐረር ከተማ ሙስሊም የጁማ ሰላቱን ከሰገደ በኋላ ህዝበ ሙስሊሙ አንድ አመት የሞላውንና ያልተመለሰውን ጥያቄ በተክቢራ አጅቦ ማቅረብ ጀመረ። ሰላቱን ሰግዶ በተቀመጠበት ስፍራ የታሰሩ ኮሚቴዎቻችን ይፈቱ፣ ድምጻችን ይሰማ፣ ሙስሊሙ ይከበር የሚል ድምጽ በማሰማቱ ብቻ አስቀድሞ የተዘጋጁ ፌዴራል ፖሊስ ጥይት ወደ ላይ በመተኮስ የመስጂዱን የግቢ በር ጥሰው በመግባት ያገኙትን ይቀጠቅጡ ጀመር ይላሉ ከስፍራው ምንጮቻችን። በዚህ መሃል በወላጆቹ ፊት በጥይት ተመቶ የወደቀውን የሰባት አመት ህጻን ለማንሳትና ወደ ሕክምና ለመውሰድ ርብርብ የሚያደርጉትን ሙስሊሞች ከፍተኛ ጭካኔ በተሞላበት ሁኔታ እየደበደቡ ባለበት ሰዓት የህፃኑ ልጅ እናት በጥይት ተመታ ወደቀች። አሁን ያው ቅድም እንዳልኩ ሁሉ እንግዲህ አሁን ነገሮችን አሁን በጣም በእንትን ነው ዘውት ያሉት። እስካሁን እንግዲህ 2 ሰዎች ሞተዋል። በተረፈ ግን የተመቱት እንደ በጣም ተስፋ ያለው አይደለም። በተለይ የ7 አመቱ ልጅ እሱን ከገደሉት ወዲህ ደግሞ አሁን እናትየዋን ሆዷ ላይ መተዋታል። እሷን ወደ ሆስፒታል ነው እዛት የሄዱት እና የሆነ ትተርፋለች የሚል እንትን የለውም። በጣም ያሳዝን ሁኔታ ነው። አመታቱ የመቷት እና መጣመጡ ቦታ ላይ ነው የመቷት። በተረፈ የተመቱ የቆሳሰሉ አሉ። ቁጥራቸውን ይህን ያህል ነው ብሎ ማስቀመጥ በጣም ነው የሚከብደው። ሌላ ደግሞ የታሰሩ ብዙ ወጣቶች እና ሽማግሌዎች አሉ እና ቁጥራቸውን ይሄ ነው ብሎ መገመት አይቻልም። አሁን ከቤት መውጣቱን በጣም አዳጋች ነው ሁኔታዎች ያሉት። ሌላው ህዝቡ ከመስጊድ እንዳይወጣ በአሁኑ ሰዓት መስጊዱ ልዩ በሆነ ሁኔታ ተከቦ ነው ያለው። ነገሮች ቢረጋጉም ግን አሁን መስጊዱን በሚገባ ፌዴራሎች ከበውት ነው ዘውት ያሉት እና በጣም ሁኔታዎች አሁን ሰከንድ ታይም ምን ይፈጠራል በጣም አስጊ ሁኔታ ነው ያለው እና ያለ ሁኔታውን ይህን ይመስላል። አሁን መስጊድ ውስጥ ህዝቡ ተያይዞ እያለቀሰ ድምጻችን ይሰማ እያለ ነው የሚገኘው እና ምንም እነሱ በመግደል በመጨፍጨፍ በማሰር ቢሉም ግን ህዝቡም ወደኋላ የሚል ሁኔታ አይደለም እያለው። አሁን አንተ ከመስጊድ ውስጥ ነው የምትገኘው? እኔ አሁን ከመስጊድ በአጋጣሚ ወጥቼ ነበር። ምክንያቱም መስጊድ ውስጥ ከሆንኩ ሁኔታዎችን ለመከታተል አልችልም እና ከሩቅ ሁኜ ነው እየተከታተልኩ የምገኘው። እስኪ መስጊድ ውስጥ አሁን መስጊድ ግቢ ላይ የሚደረጉ ነገሮችን እየተከታተልኩ ነው ያለውኝ። መስጊድ ውስጥ ከታገቱት ሰዎች መካከል አሁን ምን ያህል ይሆናሉ ውስጥ ያሉት? ወላሂ ነው ብዬ መገመት አልችልም። ብዙ ሰው ነው። ሰው ብዙ ነው። መስጊዱ ሙሉ ነው። ምክንያቱም መስጊዱ ግቢው ራሱ በጣም ትልቅ ሰፊ ግቢ ስለሆነ ፍጡሩ ራሱ ወደ ውስጥ ነው። ውጭ ግቢው ላይ ምንም ሰው የለም ከፌደራሎች ውጭ።
እነዚህ የተመቱ ሰዎች ከመስጊድ ውጭ ነው ወይስ ከመስጊድ ውስጥ ነው የተመቱት? በር ላይ የመስጊዱ ግቢ በር ላይ ነው የተገደሉት ሁለቱም ማለት ነው። በተከታታይ ነው የመስጊድ በር ላይ የገደሏቸው። ከዛ በኋላ እነሱን ሲሞቱ ሲወድቁ ለመያዝ ሙከራ አደረጉ። ሰዎችን ደግሞ እዛው ላይ ሲደበድባቸው ነበር። አባትየው ለራሱ የልጁን አባት በጣም ነበር እንትን ያሉት። ከዛ በኋላ ነበር እናትየዋ የእሷ ልጅ መሞቱ ስታቅ ነበረ ወደዛ አካባቢ ስትሄድ ነው የጮች ሆዷ ላይ በጥይት የመቷት። ልጇ ጋም ሳትደርስ ነው የተመታችው። አካባቢው በከፍተኛ ስቃይና ዋይታ ተዋጠ። ህዝበ ሙስሊሙ ተቃውሞውን በድምፅ ከማሰማት በስተቀር ግን አንዳች ነገር አላደረገም። ይህም ሆኖ የሟቹ ቁጥር እየጨመረ ቁስለኛው እየበረከተ እየታፈሰ ወደ መኪና የሚጫነውና የሚደበደበው ሙስሊም እጅግ ከመብዛቱ የተነሳ በቃላት ለመግለጽ እንኳን አስቸጋሪ እንደሆነ የቢላል ምንጮች ገልጸዋል። በዛሬው ዕለት ከጁማ ሰላት በኋላ እስከ 8 ሰዓት ባለው ጊዜ የ7 አመቱን ህፃን ጨምሮ ሁለት ክርስቲያኖችንና አንድ ሙስሊም ወጣት የሞቱ ሲሆን በአካባቢው በተኮሰ ተባራሪ ጥይት 5 መቁሰላቸውንና ወደ ሆስፒታል በህዝቡ መወሰዳቸውን የአካባቢው ምንጮቻችን አረጋግጠዋል። ከቆሰሉት ሰዎች መካከል የሟች ህፃኑ ወላጅ እናት ያለችበት ሲሆን ለጊዜው ቁጥራቸው ያልታወቁ ሙስሊሞች በፌዴራል ፖሊሶች እየተቀጠቀጡ ወዳልታወቀ ስፍራ መወሰዳቸውን ምንጮቻችን ጨምረው ገልጸዋል። አሁን ያለው ሁኔታ የተረጋጋ ነው። ከተማ ውስጥ ታክሲዎች ስራቸውን ጀምረዋል። ሌላ ደግሞ የሞተው 2 ሙስሊምና 1 ክርስቲያን ነው የተገደሉት። አሁን የሞቱ 3 ሰዎች ናቸው። እንደዚሁም ደግሞ የቆሰሉት አሁን በተረጋገጠ ሁኔታ 5 ሰው ናቸው። 5 ሰው እንደሆኑ ነው። አሁን እነዚህ ሆስፒታል ያሉት ነው ሁሉ ቦታ። ሌላ ቦታም እንግዲህ አሉ የሚባል አለ በወሬ ደረጃ እንጂ የቆሰሉ ሌሎች አሉ የሚባል አለ በወሬ ደረጃ እንጂ እኔ ያረጋገጥኩት አይደለም ማለት ነው። እነዚህ እንግዲህ ያለው ሁኔታ አሁን ይመስላል። ተቻላውን ተረጋግቷል። የታሰሩ ሰዎች አሉ? የታሰሩ አሉ፣ በጣም አሉ። እኔ አሁን የታሰሩትን እኔ ያረጋገጥኩት አሁን ወደ 7 ወጣቶች የሚደርሱ እንደታሰሩ ማረጋገጥ ይያለው ማለት ነው። ሁለቱም ደግሞ ባይኔን ያየሁኝ፣ 5ቱም ደግሞ እንደታሰሩ ከቤተ ዘመድ ምግብ ምናምን የወሰዱ ስላሉ በዛ ምክንያት አረጋግጫለሁ። ሌሎችም እንግዲህ የታሰሩ ሌላ ቦታ ማለት ብዙ ነው እንግዲህ ያለው የእስር ቤት እና ሌላ ቦታ የታሰሩ ብዙ እንዳሉ ነው ከህዝቡ እየተወራ ያለው። እንግዲህ ያንን በሂደት እያረጋገጥ ማቅረብበት ሁኔታ ይኖራል ኢንሻአላህ። ዘግይቶ በደረሰን ዜና በዛሬው የሐረር ተቃውሞ የተገደሉት 2 የክርስትና እምነት ተከታዮች በሙስሊም አሸባሪዎች እንደተገደሉ ተደርጎ ዛሬ ምሽት በተለያዩ የዜና ማሰራጫ ጣቢያዎች ለማቅረብ ሙከራ እየተደረገ እንደሆነ በስፍራው ያሉ የሬዲዮ ቢላል ምንጮች ገልጸዋል። አድማጮች፣ በመቀጠል የምናቀርብላችሁ በታላቁ አንዋር መስጂድ ከፍተኛ ቁጥር ያላቸው ምእመናን የተቃውሞ አንደኛ አመታቸውን በደማቅ ሁኔታ አከበሩ የሚል ዜና ይሆናል። ከሳምንታት በፊት በአዲስ አበባ የሚገኙ ሙስሊሞች በጉጉት ሲጠብቁት የነበረው የህዝብ ሙስሊሙ የተቃውሞ ሂደት አንደኛ አመት ዛሬ ከጁማ ሰላት በኋላ በደማቅ ሁኔታ ተከብሮ በሰላም ተጠናቀቀ። Get up! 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 Get
حزب مسلمو كوترو بتلي ملكو يزاريون يتقاومو هيدت لمتادم غنا بمالدان بربه تعلق وانور مسجد يتسباسبو يتلايو يمابر سب درغص اوچن بمتقم حزب مسلمو يزاريون اندنيا مت يحزب مسلمو يتقاومو هيدت لماكبر قدم زغجتون كقنات بفي نبر ياتناققو በተቃውሞ ሂደቱም ላይ ከተነሱት መፈክሮች መካከል ድምጻችን ይስማ የታሰሩት ይፈቱ መጫው ህግ ወጥ ነው መንግስት ጫና ያቁም ፍትህ ናፍቆናል መንግስት የለም ወይ እንዲሁም ሌሎች መፈክሮችም ተካተውበታል ከዚህም በተጨማሪ ማስተንከቂያ አዘል መልእክቶችን በስፍራው የነበሩት ህዝብ ሙስሊሞች ማስተላለፋቸውን በስፍራው ተገይተን ለመታዘም ወከረናል ከወትሮው ቁጥራቸው ከፍተኛ የሆኑት ሙስሊሞች በታላቁ አኖር መስጂድ የተቃውሞ አደባባይ አንደኛ መታቸውን አክብረው በሰላም ወደ መጡበትም መመለሳቸውን ምንጮች ገልጸዋል ቁጥራቸው ከፍተኛ የሆኑት የፌደራል ፖሊሶችና የአዲስ አበባ ፖሊስ ኮሚሽን ገና በጧት ወደ ስፍራው ቢሰማሩም ህዝብ ሙስሊሙ ሰላም ወዳድነቱን ለማሳየት ከተቃውሞ በኋላ በሰላም እርስ በርሱ በመተሳሰብና በመጣባበቅ ወደ መጣበትም ተመልሷል አድማጮች ይህንኑ በተመለከተ ባልደረባችን አደም ሰልማን እንዲሁም ሙንታሃ ሙሄ በታላቁ አንዋር መስጂድ አንድ ላይ ነበርን በአጠቃላይ እስ የነበረውን አደም ካንተ ለጀምርና እስ በታላቁ አንዋር መስጂድ ዛሬ ታዘብከውን ለአድማጮች ብገልጽልን እሺ አመሰግናለሁ ካሊድ ያው ቀደም ሲል የህዝብ ሙስሊሙ የመብት ማስከበር እንቅስቃሴ አንደኛ አመቱን እንደሚያከብር በተለያዩ የማህበራዊ ድረገጾች ተገልጾ ነበር። ህዝብ ሙስሊሙም ይህንኑ ቀን በጉጉት እየጠበቀ እንደነበረ የሚያሳይ ነገር ነው ዛሬ ለመመልከት የቻለው። ምንድነው ቦታው ላይ ስንደርስ በ4 ሳይዝ ወረቀት የተለያዩ መፈክሮች የተጻፉባቸው ወረቀት ብዙ ሰው አንግቦ ቦታውን በጊዜ ነበር የአንዋር መስጂድና አከባቢውን በጊዜ ነበር የሞላው። የሰላት ሰዓት መደበኛ ጊዜ የሰላት ስነ ስርዓት ከተጠናቀቀ በኋላ ወዲያው ነው በተክቢራ ተጀምሮ ከዛ በኋላ የተለያዩ መፈክሮችን ያሰማ ህዝብ ሙስሊሙ መፈክሩን ቀጠለ። በቦታው ላይ ግማሽ ሰዓት ያህል ከቆየ በኋላ ሁሉም የነበረውና የበጁ ላይ ያዘው ኖረ ቀጥሎ ወደ ተለያዩ አቅጣጫዎች ነው የተጓዘው። ከዚህ ቀደም የተከሰቱ የጸጥታ ችግሮች በዚህ ሳምንት ምንም አልተከሰቱም ባጭሩ ካሊድ ይሄን ይመስላል የታሰብኩት። ሙንታሃ ሙሄስ በሴቶች በኩል ባጠቃላይ የነበረው ሁኔታ ምን ይመስላል? አመሰግናለሁ ሀሊድ። እንደሚታወቀው የህዝብ ሙስሊሙ ተቃውሞ በዛሬው ለት አንደኛ አመቱን ያከብረ ነበርና በሴቶች አካባቢ ሴቶች መስገጃ ውስጥም ሆነ ውጪ የነበረው ነገር ምንድነው? ቀደም አደም እንዳለው በ4 ሳይዝ ወረቀት ሆኖ 365 ቁጥር ያዘ ነበር። ከዛም በኋላ ላይ እሱ ወረቀቱ ላይ አንዳንድ ወረቀቶቹ ላይ ምንድነው የተመለከትኩትኝ ፍትህ ናፈቀን ያለ ምንም ፍርድ 365 ቀናት የሚሉ ነበሩበትና በጣም ማለት ሴቶቹ ጋር ያለው ነገር ያለው ተቃውሞ በጣም የሚገርምህ ነገር ማለት ነው። ልክ ኢማሙ ከሰላም መተሳት ጀምሮ እንዳለ በቃ ተነስተው አላሁ አክበር ፍትህና ፈቀን ሐስቢና አላህ ወኒመል ወኪል በቃ ሁሉም ነገር ያለው ነገር በቃ በጣም የሚገርም ነገር ነበር። ሁሉም በጣም ስሜታዊ ሆኖ ነበር እዛ ቦታ ላይ የነበረው። የታሰሩት ወንድሞቻችን ይፈቱ እስላም ሰላም አላሁ አክበር ይያሉ ደጋግመው ነበር ይያሉ የነበሩትና እዛ ጋር ያለው ነገር ምንድነው በቃ ፍትህና ፈቃቸው ፍትህ እንደናፈቃቸውና ፍትህ እንዳላገኙ ነበር ሲያንጸባርቁ የነበሩት። እስላም አሸባሪ አይደለም እኛ ጥቂቶች አይደለንም ይያሉ ነበር የነበረውና ሴቶቹ በከፍተኛ ተቃውሞ ነበር ጓግቶለት የመጡት ነገር ነበር። ብዙ ነገር ነው ለማስተላለፍ የፈለጉትም እንዲሁም ብዙ ነገር አስተላልፈዋል። ያለው አጠቃላይ ሁኔታ ባጭሩ ይሄንን ይመስላል። አድማጮች በዛሬው በታላቁ አንዋር መስጂድ በተካሄደው የህዝብ ሙስሊሙ አንደኛ አመት የተቃውሞ ሂደት አከባበር ላይ የታሰሩ ሰዎች ሳይኖሩ እንደማይቀር የሚያስቀምጡ ምንጮችም አሉ። አንዳንዶቹን ለማጣራት ሞክረን ነበር። በመርካቶ ባዩሽ መስጂድ አከባቢ አንድ ሰው መታሰሩንም የአይን ማኞች ገልጸዋል ለሬዲዮ ቢላል ደውለው። ይህን በተመለከተ በነገው ለት ኢንሻአላህ ሙሉ ዘገባውን ይዘን እንደምንቀርብ ተስፋ እናደርጋለን። በቀጣይ የምናልፈው ወደ ደሴ ይሆናል። በደሴ ከተማ የጁማ ሰላት ሳይሰገድ ቀረ። ህዝብ ሙስሊሙ ባልመረጥናቸው ኢማሞች አንሰግድም አለ የሚሉ ሲሆን ከዚህ ጋር በተያያዘ በወልዲያ ከተማም የተቃውሞ ሂደት መሰማቱን የሚያመላክት ዜና ይኖረናል። በደሴ ከተማ የሚገኙ ሙስሊሞች ከቀናት በፊት የመጅሊስ አመራሮች መስጂዶቻቸውን በመረከባቸውና አዳዲስ ኢማሞችን በመተካታቸው ከፍተኛ የሆነ ብስጭት ሲያስተናግዱ ቆይተዋል ነዋሪዎቹ። በመስጂዶቹ ኢማሞች መቀየርና የህዝብ ሙስሊሙን አንደኛ አመት የተቃውሞ ሂደት በማስመልከት በዛሬው ዕለት ከጁማ ሰላት በፊት ከፍተኛ የሆነ ተቃውሞ ነዋሪዎች አሰምተዋል። የደሴ ከተማ ሙስሊሞች ከቀናት በፊት ጀማዓቸውን ለይተው መስገድ መጀመራቸውን ተከትሎ በዛሬው የጁማ ሰላት ላይም ኢማሙ ኹጥባ ከማድረጋቸው በፊት ተቃውሞ አሰምተዋል። በተቃውሞአቸውም ላይ ያልመረጥናቸው አይወክሉንም አያሰግዱንም መስጂድ የህዝብ ሙስሊሙ ተቋም ስለሆነ ለህዝብ ሙስሊሙ ይመለስ በማለት ተቃውሞ ሲያሰሙ ነበር የ
የቆዩት ከዚህም በተጨማሪ በተቃውሞ ላይ የነበሩ ታጠቃላይ ምእመናን መስጂዱን ለቀው ወደ አስፋልት በመውጣት ነበር በዛሬው ዕለት ተቃውሞአቸውን ያሰሙት። ጁምአ በፊት ነው ተክቢራ ያሰሙ ያሉት። እስቲ የሚሉትን መልእክቶች ምን ነበር እሱን ግለጽልኝ እስቲ። አዝሙ በጣም ተክቢራ ያሰማን ያጣ አሁን በጣም ጋውጭ ላይ የሚገርም ነገር ማለት ነው። ከመስጂዱ በር ላይ በደረደሩ ፖሊሶች ይልቅ በመጀመሩ ህዝቡ ያው ህዝቡ ወጡ አስፋልት ላይ ወጡ ቆምትን ብሏል። አላህ ነገሩን ካላረጋጋው ድምጽ ወደዛ ይደርሱ። አሁን ግን ያው ምንም ምሮ አስሙ እየተረጋጋ ነው ቆይ ደውላለሁ። የከተማዋ ነዋሪዎች የህዝብ ሙስሊሙን የተቃውሞ ሂደትም በደማቅ ሁኔታ በዛሬው ዕለት አክብረው መዋላቸውን የደሴ ከተማ የሬዲዮ ቢላል ምንጮች ገልጸዋል። ዛሬ ወላሂ በሸዋብር መስጂድ የነበረው ተክቢራ እጅግ በጣም ልዩ ያለ ነበረ። በጣም የሚገርም ነበር። ገና በመጀመሪያ አዲስ የተሾሙት የአዲስ ተመራጭን ተብሎ የመጡት አዲስ የተተኩት ኢማም ገና ሚህራቡ ላይ ወጣው ሁጥባውን ሊጀምሩ ሲል ነው ተቃውሞ የተጀመረው። ሁጥባውን እያደረገ ከኋላ መስጂድ ያለው እንዳለ ተሰብስቦ ወደፊት ገባ። እሳቸው ጋር እዚያው ግንባራቸው ላይ የተመረጡት አይወክሉንም፣ ኢማሞቻችን ይመለሱ፣ መሀይም አይመራን የሚሉ መፈክር እያሰማ በወኔ ነበር ወጣቱ ሲል የነበረው። ይህ እንደተጠናቀቀ ምንም ነገር አደጋ ሳያደርስ እሳቸው ላይ መልእክቱን አስተላልፎ ተመልሶ ወጣ ከግቢ ኋላ። የሚያጅብህ ግን የራሳቸውን ሰዎች ሰግስገው ስለነበረ ተክቢራው ከመስጂድ ወጥቶ እንዲደረስ ድረስ አድርገውት ነበር። አስፋልት ላይ ተወጥቶ ነበር ዛሬ። ያው ብቻ አልሐምዱሊላህ ሙስሊሙ ሰላም ፈላጊ በመሆኑ ግቢያችን ላይ ያጠናቀናል በሚል ብዙ ጥረት ተደረገ። ወዲያው ፖሊሶቹንና አድማ በታኞቹን የህዝብን ስሜት በሚነካ መልኩ አንተ ተደረደራቸው። እዛ አልተፈራም። ያው ሰብ የሚፈለገ ሙስሊም ስለሌለ እነሱ ላይ ግን ያው ፊት ለፊት እየተያየ እነሱ ያው ግርግር ፈጥረው ሰው ከሮጠ በኋላ የፈለጉትን ሊደበድቡ ነበር። አልተሳካላቸውም ዛሬ። ዛሬ ሶላት አልተሰገደም። ገና ሁጥባ ላይ ሊጀምሩ ሲሉ የተተኩት ግን የሸማ ምርጃማ የሚባሉ ነበሩ። ህዝብ አልመረጣቸውም። መረጠኝ ብለው ነበር የተቀመጡት። ዛሬ አረጋገጠላቸው ህዝቡ እንዳልመረጠላቸው፣ እንዳልተመረጡ፣ እንደማይወክሉን ያው ህዝብ አሳውቋቸዋል። ዛሬ አትወክሉንም፣ መሀይም አይመራንም፣ ኢማሞቻችን ይመለሱን ያላቸው እንግዲህ ይህን እያላቸው ህዝብ ግድ ተመርጫለሁ ብለው መጥተው የሚቀመጡ ከሆነ ይሄ ህሊና የላቸውም፣ አእምሯቸው አይሰራም፣ ህክምና ያስፈልጋቸዋል። ዛሬ ግን ተመረጡ ብሎ ለተቀመጡበት ለእስከ ዛሬው ሁኔታቸው መልስ አግኝተዋል። ዛሬ ህዝቡ ማለት ነው እንጂ ሶላት አላሰገዱም። እንኳን ሶላት ሊያሰገዱ ሁጥባ አላደረጉም እኮ አትወክለንም፣ ድምፅህን አንሰማምን ይተባል። ሁጥባው እንደተጀመረ ስለሆነ ተቃውሞ የተጀመረው ከዛ በኋላ አልቀጠለም ሁኔታ ሁላ። በተያዘ ዜና ከደሴ ከተማ 120 ኪሎ ሜትር ላይ የምትገኘው ወልዲያ ከተማ የህዝብ ሙስሊሙን አንደኛ አመት የተቃውሞ ሂደትም በደማቅ ሁኔታ አክብረው ውለዋል። በተቃውሞም ሂደቱ ላይ 6 ሰዎች በጸጥታ ኃይሎች ቁጥጥር ስር መዋላቸውን ከስፍራው የደረሰ መረጃ ያመለክታል። አድማጮች በቀጣይ የምናልፈው ወደ ጅማ ይሆናል። በጅማ ፈትህ መስጂድ መንግስት ህዝበ ሙስሊሙን ከመጫን እንዲያቆም ጥሪ አቀረቡ ነዋሪዎች። በዛሬው የጁማ ሰላት ከፍተኛ ቁጥር ያላቸው የጅማ ሙስሊሞች የህዝበ ሙስሊሙን አንደኛ ዓመት የተቃውሞ ሰልፍ ምክንያት በማድረግ ከጁማ ሰላት በኋላ ከፍተኛ የሆነ ተቃውሞ አካሂደዋል። በተቃውሟቸውም ላይ እንደገለጹት መንግስት በህዝበ ሙስሊሙ ላይ እያደረሰ ያለውን እንግልት፣ ድብደባና እስራት እስካላቆመ ድረስ ሰላማዊ ትግላቸው እንደሚቀጥል ነዋሪዎቹ አስረድተዋል። በዛሬው የጁማ ሰላት ተቃውሞ የተካሄደበትም የፈትህ መስጂድ ቁጥራቸው ከፍተኛ የሆነ ሙስሊሞች መገኘታቸውን የገለጹት የሬዲዮ ቢላል የጅማ ምንጮች ጥቂት የሚባሉ የመንግስት አካላት እያደረሱ ያለውን በደል እንዲያቆሙም ጥሪ አቅርበዋል። አድማጮች በጅማ ከተማ የነበረውን ቆይታ እንደሚከተለው እናቀርባለን። አላሁ አክበር!
በመጨረሻም በሐዋሳ ከተማ ህዝብ ሙስሊሙ ከፍተኛ የሆነ ተቃውሞ ለመጀመሪያ ጊዜ አሰማ የሚሉት ዜና ይሆናል። የደቡብ ክልል ዋና ከተማ በሆነችው ሐዋሳ ከተማ በአረብ ሰፈር ራህማ መስጂድ ከፍተኛ ቁጥር ያላቸው ህዝብ ሙስሊሞች ለመጀመሪያ ጊዜ የተቃውሞ ድምጽ ማድረጋቸው ተገለጸ። በዛሬው የህዝብ ሙስሊሙ ተቃውሞ ኮሚቴዎቻችን ይፈቱ፣ ድምጻችን ይሰማ፣ ህገወጥ መጅሊስ አይወክለንም የሚል ተቃውሞ እንደሚገኝበትም ለማወቅ ተችሏል። አንደኛ ዓመቱን የህዝብ ሙስሊሙ ጥያቄ አስመልክቶ በተዘጋጀው የሐዋሳ ራህማ መስጂድ ተቃውሞ ላይ የተለያዩ የዩኒቨርሲቲና የኮሌጅ ተማሪዎች የተሳተፉበት እንደነበረም ተገልጿል። አድማጮች፣ በሐዋሳ ከተማ የዛሬው የተቃውሞ ሂደት ህዝብ ሙስሊሙ ተቃውሞ ካነሳበት ጊዜ አንስቶ ዛሬ ለመጀመሪያ ጊዜ ነው ይህ ተቃውሞ የተሰማው። በሐዋሳ ከተማ የነበረውንም ቆይታ እንደሚከተለው እናቀርባለን። ያው ሐዋሳ ከተማ ዛሬ እስካሁን ድረስ ተቃውሞ አልተካሄደም ነበር። ዛሬ ያው አንደኛ አመት ምክንያት በማድረግ ከፍተኛ ተቃውሞ ነበረ። የማህበረሰቡ በተለይ የጉዛው ሐዋሳ ውስጥ ካሉ ከተሞች የተሰባሰበ ህዝብ በአንድነት ነበረ እንትኑን ያሰማው። በአጠቃላይ ሲታይ በጣም ደስ ነበር። እስኪ በተቃውሞ ላይ የተነሱ ዋና ዋና ድምጾች ምንድን ነበሩ? ያው አሁን አዲሱ መጅሊስም የተመረጠው በህገ ወጥ መልኩ ነው፣ እሱም ይውረድልን፣ በድጋሚ እሱ ይውረድልን ነው። ሁለተኛ ደግሞ የተያሰሩ ኮሚቴዎቻችን እንዲፈቱም ከፍተኛ ድምጽ ነበር ሲሰማ የነበረው። ሌላው ድምጻችን ይሰማ የሚል ነበር። እነዚህ ሰዎች እና ሌሎችም የተነሱ ነበር። አጠቃላይ በተቃውሞ ላይ ምን ያህል ሰው የሚሆን ተገኝቷል ብለህ ታስባለህ? ያው መስጊዱ አረብ ሰፈር ወይም ራህማ መስጊድ ሙሉ ነበረ ህዝቡ የሰገደው እና በጣም ብዙ ሰው ነው ተቃውሞ ላይ የነበረው። ያው ብዙ ሰው ነው የነበረው። የከተማ ማህበረሰብ አለ፣ ከዩኒቨርሲቲ የመጡ ተማሪዎች ነበሩ፣ የኮሌጅም ነበሩ እና ነጋዴው፣ ምንም ሁሉም ማህበረሰብ በአንድ ላይ ስለነበር በጣም ኦልሬዲ መስጊድ የሰገደው ህዝብ እዛው ነበር ማለት ነው። እስኪ ይሄን አስመልክቶ የተፈጠረ ነገር አለ? በሰላም ነው ያለቀው። ያው ውጭ ስንወጣ ብቻ የሆኑ ፖሊሶች በመኪና ምናምን ነበሩ እንጂ ምንም የተፈጠረ ነገር እስካሁን ድረስ እንደሰማ ነው የለም። ማስተላለፍ የምትፈልገው መልእክት ካለ? ያው ተቃውሞ ይህን የአንደኛው አመት በማስመልክትም ሁለተኛ ደግሞ ያለው የሙስሊሙ ቁጥር በአብዛኛው የክርስቲያን ሀገር እንደመሆኑም የሙስሊሙ ቁጥር አነስተኛ ነበረ። ግን ያም ቢሆን ዛሬ እንደውም የተነሳሳበት አንደኛው አመት ሞልቶ እንዴት እስካሁን ድረስ
تقوم عنا نسم من الممكن كدليل عجروش نادي سبا بزباينورم دليل عجروش بزباينورم قصدت من اللي تما قلت أكيد حنا اللي ميلنا ورتب راسونه نشيتونه كلهم تاو زاري ترجع ترجعونا كنت قاموا ده في كل من دني كتل زاري كلهم عبر سبيا ورينا برو بيجوتا هنا نبدأ مما كانت برا عندنا عبر سبيا وجاونا تكلاتلو وجتكمي متاو مالك እስኪ እኔ አስመልክቶ የዩኒቨርሲቲ ተማሪዎች ሚናቸው ምንድን ነበር በዛሬው ተቃውሞ ላይ? ያው እንደ አንድ ማህበረሰብ ያው እዛ ተካፍለዋል እንደ አንድ ማህበረሰብ አዋሳ ውስጥ እንዳለ ማህበረሰብ ማለት ነው። ለዛ ነው የተካፈሉት እና ያው እንደ ማህበረሰቡ ነው የታዩት ዛሬ እንጂ የተለየ ራሳቸው እና ያው ሁሉም በራሱ ኢንፎርሜሽን ደርሶት ሁሉም ወደዛ ነው የሄደው። ከማህበረሰቡም በጣም ብዙ ማህበረሰብ ስለነበር ተማሪም ያናል ብዛት ስለነበረው ተማሪ ነው ማህበረሰብ ነው ማለት ይስተካከል ነበር ብዙ ከመሆኑ አንፃር ማለት ከሐዋሳ ለሰጠን መረጃ ባላስም እጅግ በጣም አርጋ አመሰግናለሁ። አድማጮች የዛሬውም ልዩ የመረጃ ማድ ፕሮግራማችን አልተገባደደም። ከዚህ በመቀጠል የምናልፈው አጠቃላይ የህዝብ ሙስሊሙ የተቃውሞ ሂደት ከየት ተነሳ? ያወልያ ተቃውሞ መች ተጀመረ? ባጭሩም ቢሆን ባልደረባችን አወል አሊ ተከታዩን ፕሮግራም አዘጋጅቶልናል። ወደዚያው እናልፋለን። የህዝብ ሙስሊሙ ጥያቄ በመላው ሀገሪቱ ሀገረሸ አመቱን አከበረ። ታህሳስ 21 2003 አንዲት ብጣሽ ወረቀት አወልያ ግቢ ደረሰች። የመجلسው ጻፊ የነበሩት በኋላም የሰላምና የጸጥታ ዘርፍ በመሆን መجلسውን እንዳሻቸው ባደረጉት አቶ ገብሬ ጀማል መሐመድ የተጻፈችው ደብዳቤ በአወልያ 50 መምህራን መባረራቸው፣ የአረብኛ ትምህርት ክፍል መዘጋቱን፣ የአወልያ መስጂድ ኢማሞችና ሙአዚኖች መባረራቸውን ገለጸች። የዚች ኤ4 ወረቀት ተዛዝ ተማሪውን ሁሉ ያንቀቃ ከመሆኑን ባሻገር ችግሩ ወደ ዘላቂ መፍትሄ ያመራ ዘንድ ሙስሊም ህብረተሰብ አወልያይ ህዝብ ሙስሊሙ በመሆኑ በቦርድ ይመራ፣ መجلس ይወረድ፣ ህዝብ በመረጣቸው ይተኩ፣ ያባሽ አስተምሮት በግዴታ ይጫንብን ወደሚል ሀገር አቀፍ ጥያቄ ሶፍራ። የነብዩ ባልደረቦች በገዛ ወገኖቻቸው ስቃይና በደል እንዲሁም እንግልት ሲበዛባቸው ነብያዊ ትንበያና ቃል ተቀብለው ሰላም ወደ ሰፈነባትና ባልደረቦቻቸው ደህንነትን ወደሚጠበቅበት ኢትዮጵያ እንዲሰደዱ አሰሱ። በነብዩ ያጎት ልጅ ጃፋር ኢብኑ አቡ ጣሊብ የተመረው ልዑካን ኢትዮጵያ ደረሰ። ያኔው ነጃሽ እንባውን እየረጨ ተቀበላቸው። የነብዩን ባልደረባ እንደ ባልደረባው ጥላቶቻቸውን ጥላቱ ሀገሩን ሀገራቸው አድርጎ በደስታና በፍስሐ ተቀበላቸው። የነጃሺ መስለምን የሰሙት ቀሳውስት በጸነሰሶስ ሲራ በርካታ ጽዎችን አልፎ የውዛሬ ሙስሊሞች ከተዘፈቁበት መከራና በደል ደርሷል። ባለፉት 12 ወራት ህዝብ ሙስሊሙ በሰላማዊ መንገድ ሲያቀርብ የነበረው ሰላማዊ ጥያቄ ለከፍተኛ አስር በጥብጥና ስቃይ ያበቃው ቢሆንም ትግሉ ሳይቆም ለዛሬው ቀን ደርሷል። በዛሬው ዕለት በመላው ሀገሪቱ የተካሄደው ሀገር አቀፍ ተቃውሞ በተክቢራ የታጀበ ጥያቄዎችን ያዘ ሲሆን በሁሉም ክልሎች በህዝብ ሙስሊሙ ሲሰሙ የነበሩት ጥያቄዎች ድምጻችን ይሰማ፣ ኢቲቪው ሸታም፣ የታሰሩት ኮሚቴዎችና ሙስሊሞች ይፈቱ፣ አዲሱ مجلس ህዝብ ሙስሊሙን አይወክልም፣ ህገ መንግስታዊ መብታችን ይከበር የሚሉ ናቸው። ይህ በመላው ሀገሪቱ በአዲስ አበባ፣ በጅማ፣ በሐረር፣ በደሴ፣ በአዋሳ፣ በወልዲያና በሌሎችም የሀገሪቱ የተለያዩ ከተማዎች በደማቅ ሁኔታ አንደኛ መቱን ማክበሩን የቢላል ምንጮች ከስፍራው ያደረሱን መረጃ ይገልጻል።
አርማጆች በዛሬው ዕለት አጠቃላይ በሀገር አቀፍ ደረጃ የተካሄደው የህዝብ ሙስሊሙ አንደኛ አመት የተቃውሞ ሂደት አከባበር በተለያዩ አካባቢዎችም ተካሂዷል። የዛሬው ፕሮግራማችን በዚሁ ያበቃል። ሌሎች ቀሪ የተቃውሞ ሂደት የተካሄዱባቸውንም አካባቢዎች ኢንሻአላህ በነገው ፕሮግራማችን ይዘን እንደምንቀርብ ከወዲሁ ቃል እንገባለን። ልዩ የመረጃ ማዱን እየመራው እስካሁን አብራችሁ የቆየሁት ሐሊድ መሐመድ ነበርኩኝ። ልዩ የመረጃ ማድ ፕሮግራማችንንም ከማገባረዳችን በፊት አበይት የዜና ርዕሶችን በድጋሚ እናስተዋውሳችሁ። በሐረር አንደኛ አመት የህዝብ ሙስሊሙ ተቃውሞ ሂደት አከባበር የሶስት ሰዎችን ህልፈተ ህይወት አስተናገደ። በታላቁ አንዋር መስጂድ ከፍተኛ ቁጥር ያላቸው ምእመናን የተቃውሞ አንደኛ አመቱን በደማቅ ሁኔታ አከበሩ። በደሴ ከተማ የጁማአ ሰላት ሳይሰገድ ቀረ። ህዝብ ሙስሊሙ ባልመረጥናቸው ኢማሞች አንሰግድም አለ። ከዚህም በተጨማሪ በወልዲያ ከተማ ተቃውሞ ተካሄደ። በተቃውሞ ላይም 6 ሙስሊሞች መታሰራቸው ተገለጸ። በጅማ ፈትህ መስጂድ መንግስት ህዝብ ሙስሊሙ ከመጫን እንዲቆጠብ ጥሪ አቀረቡ ነዋሪዎች። በመጨረሻም በሐዋሳ ከተማ ራህማ መስጂድ ለመጀመሪያ ጊዜ ተቃውሞ መደረጉን የሚያመለክቱ ዜናዎች ነበር። ቀደም ሲል በልዩ የመረጃ ማዕዳችን ስትከታተሉ የቆያችሁት በመረጃ ማዕዳችን ላይም ያላችሁ ማንኛውንም አስተያየት በስቱዲዮ የስልክ መስመራችን 0958002201 ዘውትር በስራ ሰዓት ልትደውሉልን ትችላላችሁ። ከዚህም በተጨማሪ በኢሜይል አድራሻችን brbilalradio@gmail.com ላይ በጽሁፍ ልታደርሱን ትችላላችሁ። ከዚህም ባሻገር በዌብሳይታችን www.bilalcommunication.com ላይ ልታደምጡና ልታነቡ እንደምትችሉ ከወዲሁ ለመጠቆም እንወዳለን። የዛሬው ልዩ የመረጃ ማዕዳችን የተከታተላችሁትን ይመስል ነበር። ከቀሪው የኦሮመኛ ክፍል ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ በመመኘት የአማርኛ ፕሮግራማችን በዚሁ ተገባዷል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Oh,